ከራሴ በፊት ለኢትዮጵያ እናቴ። የኢትዮጵያ አርቲስቶች በመጀመሪያ የኢትዮጵያን ሉዓላዊነት ለማስጠበቅ በሚደረገው ትግል ብሔራዊ አንድነታችንን በመጠበቅ በማስጠበቅ ለኢትዮጵያም ለአፍሪካም ለዓለምም ተምሳሌትነታችንን እናስቀጥላለን። የአርቱ ማህበረሰብ በዚህ መንገድ ስለተደራጃችሁና ንቅናቄያችሁን ስለጀመራችሁ እጅግ አድርጌ አመሰግናለሁ። ጉዟችሁ የተሳካ ተልኳችሁ ደግሞ ውጤት የሚያመጣ እንዲሆን እመኛለሁ። መልካም ጉዞ። ኢትዮጵያ ጥሪው ደርሶናል፣ ኢትዮጵያ ጥሪው ደርሶናል፣ ልጆችሽ ተሰልፈናል። ኢትዮጵያ ጥሪው ደርሶናል፣ ኢትዮጵያ ጥሪው ደርሶናል፣ ልጆችሽ ተሰልፈናል። የፋና ቀለማት ተመልካቾቻችን፣ አሁን የምገኘው አዋሽ ነው። አዋሽ ደግሞ የወታደራዊ ካምፕ ወይም ማሰልጠኛ አለ። እዚህ ካምፕ ውስጥ ደግሞ ያለ ምክንያት አልመጣንም። አንጋፋና ወጣት የኪነ ጥበብ ባለሙያዎችን ይዘን ተገኝተናል። እነዚህ የኪነ ጥበብ ባለሙያዎች እዚህ ሀገራቸውን ለማገልገል ስለ ሀገራቸው ለመዝመት ሊሰለጥኑ የመጡ ወጣቶችን ለማነቃቃት እዚህ ተገኝተዋል። እነሱ ምን አይነት ትርኢት ያቀርባሉ የሚለውን ነገር ወደ እናንተ እናሳያችኋለን። ከዛም በተጨማሪ ደግሞ ትርኢቱን ካቀረቡት መካከል ከጥቂቶቹ ጋር ቆይታ አደርጋለሁኝ። አብራችሁን ቆዩ። ባይታሰብና ባይሞከር ይሻል ነበር ኢትዮጵያን ለማፍረስ። ይበልጥ ደግሞ አንድነታችን ጠንክሮ ይበልጥ ተገምዶ እንዳይበጠስ ሆኗል። ይህ ደግሞ በዚህ ትውልድ እዚህ በምናየው ታሪክ ለመስራት የተዘጋጀ ትውልድን ስታየው ኢትዮጵያ የታደለች ናት። የወላድ መሃን አይደለችም። በርካታ ጀግኖች አሏት። ዛሬ ብቻ አይደለም ከአባቶቻችንም የወረስ ነው፣ ሲወርድ ሲዋረድ የመጣ ነው ጠላትን መክቶ መመለስ እና ዛሬ ኢትዮጵያዊ ኩራት ነው የተሰማኝ። በጣም ብዙ ናቸው። ህብረትን ታይበታለች፣ አንድነትን፣ ወኔን፣ ሀገር ኩራት ይሰማሻል። ደጀን አለኝ የሚል ስሜት እንዲሰማሽ ያደርጋሉ። መግነጢሳዊ ማለት ማንኛውም ነገር የመሳብ በየትኛውም አቅጣጫ በየትኛውም አንግል ምንም ነገር ማድረግ የሚችል አቅም ያላት ናት። ኪነ ጥበብ ኢትዮጵያ ሰለመ አፍሪካ ሰለመ ጀግና ሰለመ። እናንተ የእኛ ዘመን ጀግኖች ናችሁ። ዛሬ ብቻ ሳይሆን ነገም፣ ነገ ብቻ ሳይሆን ለዘላለም። ከነዚህ ጀግኖች ጋር እዚህ ጋር በማሳለፋችን እኔ በጣም የተሰማኝ ስሜት በእውነት ነው፣ ልዩ ነው። እውነት በተለያየ ዓለም ሄደናል። በስራችን በሀገር ውስጥም በተለያየ ትልልቅ ቦታዎች ትልልቅ ባለስልጣን ያሉበት ቦታ ምና እንደ ዛሬ ግን ጀግንነት ተሰምቶኝ አቅም የምሬ ነው ምል በጣም ደስ ይላል። ኢትዮጵያዊነት ምን ማለት እንደሆነ ያየሁበት ቦታ ነው። የሚገርም የሀገር ፍቅር ስሜት በጣም ደስ የሚል በቃ በደንብ ይጋባል። እዚህ ውስጥ እኛ ራሱ በቃ ምንም መናገር አልቻልንም። እያየናቸው ዝም ነው የምንለው። ሌላ ጊዜ ባክስቴጅ ነው የምንሆነው። ወኔያቸውን አይተን ገብተን አብረናቸውን የጨፈር ነው። በደስታዋ በሀዘኗ ጊዜ አለን የሚሉ ልጆቿ ያሉባት ሀገር በመሆኑ በጣም ኩራት ነው የሚሰማኝ። ኢትዮጵያ ማህተነ ለምለም ናት ሲባል እውነትም በተግባር ተመስክሮ የሚታይበት ቦታ መምጣትና ይህን ደግሞ ያላቸውን ተነሳሽነትና ሞራል ስትመለከች አስደሳች፣ በጣም ሞራል ገንቢ፣ በጣም በስነ ልቦና ጠጋኝ ሆኖ ነው ያገኘሁት። ጀግን ብለን የሞራል ስንቅ ልንሰጠው ግድ ይገባል። ይሄ ደግሞ ግዴታ አይደለም፣ ውዴታ ነው። ኢትዮጵያ ስትኖር ነው እኔ የምኖረው። ኢትዮጵያ ስትኖር ነው እኔ ሰርቼ ወጥቼ መግባት የምችለው። ስለዚህ ለዚች ሀገር የሚከፈል ዋጋ ያውም እኛ የምንጠየቀው በሙያችን አስተዋጽኦ ለማድረግ ነው። ለህይወት ዋጋ ሊከፍሉ የተዘጋጁ አሉ አይደል እንዴ? የኛ ጥቂትና ኢምንት ናት ብዬ ነው ማስበው። ስለዚህ የኪነ ጥበብ ባለሙያ ዘር፣ ሃይማኖት፣ ብሔር፣ ጎሳ የለውም፣ አንድ ነው። ኢትዮጵያ ያው ወርቅ ናት። ወርቅ ደግሞ ብዙ ፈተና አለው። ከዛ በኋላ የተፈተነ ወርቅ ደግሞ ዋጋው ከባድ ነው፣ በምንም የማይሸጥ ነው የሚሆነው። ቅርስ ነው የምታደርጊው። ይሄ ሁሉ ፈተናዋ እሳቷ ያልፍና ወርቅነቷን እያጣጣምን ልጆቿ በአንድነት በህብረት ተቃቅፈን የምንኖርባት የእኛ ልጆች ጦርነት የማይሰሙባት ለጦርነት የማንዘምርባት ሀገር፣ በተለይ ለልጆቻችን ለዚህኛው ትውልድም የእኛን ዘመን አይነት በየጊዜው የሰማናቸውን አይነት ነገሮች ትርክቶች የማንተርክበት ማናይበት ዘመን የሰላም የፍቅር የጥጋብ ሀገር እንድትሆንልን እመኛለሁም ይሆናልም። ደግሞ ደነጋ ስል ስለሚጨልም ንጋቱ
ፈንጥቆ ይታየኛል። የጀግንነት ገመድ ብቻ ሳይሆን የሰውነት ገመድ፣ የሰውነት ገመድ ብቻ ሳይሆን የሀገር ፍቅር፣ የሀገር ፍቅር ብቻ ሳይሆን ትልቅ የሚባለውን ጠላትን የማሸነፍ አቅም እናንተ ውስጥ አለ ብዬ አስባለሁ። ነገሮች ሁሉ በአጭር ጊዜ ተቋጭተው መጪው አዲስ ዓመት ላይ እንደው ስኬት የሚታየኝ እኔ በቃ የጨለመ ነገር አላይም፣ ብሩህ ተስፋ ነው የማየው። ደግሞ ጥሩ ነገር ስታስቢ ነው ጥሩ ነገር የሚያጋጥምሽ እና እኔ ለኢትዮጵያ ብሩህ ተስፋ ነው የምመኝላትም የሚታየኝ። ያው ኪነ ጥበብ ኃይል አለው፣ ሰውን አንድ የማድረግ ተስፋን የመስጠት ብዙ ነገሮችን ለሀገር አስተዋጽኦ የሚያበረክት ሙያ ነው አይደል? ኪነ ጥበብ እውነት ነው። ስለዚህ ከኪነ ጥበብ ባለሙያዎች ጋር በአዋሽ ቆይታ አደርጋለሁ። እምቢንጃ እምቢንጃ፣ አረጨነቀኝ አረጨነቀኝ፣ ኢትዮጵያን ሲሉ አረጨነቀኝ፣ እምየን ሲሉ አረጨነቀኝ፣ ኢትዮጵያን ሲሉ አረጨነቀኝ፣ አረወረረኝ አረወረረኝ አረወረረኝ። አበራሽ እባላለሁኝ። አበራሽ ማለት አበራሽ በዳዳ ከራስ ቲያትር ቤት ነው የመጣሁት። ከአራቱም ቲያትር ቤት ተወጣተን የመጣን ባለሙያዎች ነን እኛ ማለት ነው። እንዴት አገኘሽው ዛሬ የመከላከያ አሰልጣኞች እንዴት አገኘሻቸው? ደስ ይላሉ። ጥሩ ነው። ጀግኑ በርቱ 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 ነው የምንለው እኛ ይህን ነው የምንለው። አዎ፣ ቀደም ሲል እንግዲህ አባቶቻችን ወደ አድዋ ሲዘምቱ ከዛም በኋላ በነበሩት ጦርነቶች የሙዚቃ ባለሙያዎች፣ የኪነ ጥበብ ባለሙያዎች በርካታ አስተዋጽኦን አድርገዋል። ስለዚህ እናንተም ይህንን አስተዋጽኦ ለመጋራት እናንተም በሙያችሁ ለመዝመት ነው የመጣችሁት እና ከዚህ በኋላስ ምን ተስፋ ታደርጋላችሁ? ስራችሁ እንዴት ይቀጥላል? ስራችን ያው እንደተለመደው ሁሌም ይቀጥላል። ግን በጣም በርትተው ጠንክረው ወደፊት ልንላቸው ነው የመጣ እኛ ከነሱ ጋር እንደሆንን ልናስረዳቸው ነው የመጣ። አሁንም ከነሱ ጋር ነን፣ ወደፊትም እንዘልቃለን አብረን ማለት ነው። ከዚህ በፊት ሄደሽ ታውቂያለሽ? ከዚህ በፊት ሄጄ አላውቅም። የመጀመሪያዬ ነው ሲሄድ ማለት ነው። እንዲህ አሪፍ ነው፣ ጥሩ ነው፣ ደስ ብሎኛል በጣም። ቆይታችን ይቀጥላል። ተመልካቾቻችን እንግዲህ እዚህ ደግሞ ሲፎክሩ ሲሸልሉ ከነበሩት መካከል ትዕዛዙ ልታወቅ። ትዕዛዙ አመሰግናለሁ። እሺ፣ ስሜ ትዕዛዙ ታዬ ይባላል። የመጣሁት ከህፃናትና ወጣቶች ቲያትር ቤት ነው። እንግዲህ ከአራቱም ቲያትር ቤቶች ተወጣተን ነው የመጣ ነው። ሱሪ ይመስላል። እንዴት አገኘኸው? አዋሽ ላይ ቆይታችሁ ምን ይመስላል? አየር ንብረቱ እንዲሁም ደግሞ ሰልጣኞቹ እንዴት አገኘኸው? በጣም ከባድ ነው በእውነት። እኛ ለአንድ ቀን እንኳን እንደዚህ ከብዶናል። እነሱ በጣም ረዥም ቀን እዚህ ቦታ ላይ በሩጫ በስፖርት በድካም ይሄን ተራራ ሲወጡ ሲወርዱት በጣም ከባድ ቦታ ነው። እንደምታዩ በጣም ጠራራ ፀሐይ ነው። እኛ አሁን ላለንበት ራሱ በጣም ደክሞናል። እነሱ ግን ይህንን ችለው ተቋቁመው ሞራላቸው በጣም ያስደንቅ ነበረ። እምባያመጣ ነበረ የነበሩትን አይታችኋልና በእውነት እዚህ በመገኘቴ እኔ በጣም እድለኛ ነኝ ብዬ አስባለሁ። የነበሩትን በጣም ሞራላቸው ደስ ይላል። ሀገራችን በደንብ ልትኮራ ይገባል። ጀግኖች አሏት፣ እናሸንፋለን። እናመሰግናለን። በነገራችን ላይ ተመልካቾቻችን እንግዲህ ሞቃታማ የአየር ንብረት ነው። ክረምት እንኳን ሆኖ አየሩ ይሞቃል። ነገር ግን ይህንን ተቋቁመው ሀገርን ለሚያጸኑ የመከላከያ አባላቶቻችን እናመሰግናለን። እንዲሁም ደግሞ ለኪነ ጥበብ ባለሙያዎችም እናመሰግናለን። ኢትዮጵያዊነት እንዴት ይገለጻል? ምን ቃላት አለሁ ማለት ኢትዮጵያዊነት በጣም ብዙ ነው። በጣም ብዙ እኔ ቃላት የለኝም። ኢትዮጵያ ከእናትም በላይ ከሀገርም ከራስም በላይ ከነብስም በላይ ከህይወትም በላይ በጣም ብዙ ነች ኢትዮጵያዊነት። እና ይህንን ደግሞ እዚህ በእርግጠኝነት አይተናል። ደማቸውን ለመስጠት ምንም ምንም የሚያንገራግሩ ወታደሮች አይደሉም ያሉት፣ በጣም ጀግኖች ናቸው። በእውነት ይነሽጥ ነበርና እንደውም አንመለስም እያለን እስክንል ድረስ እንደው አንመለስም እስኪባል ድረስ በጣም ወኔ ነበራቸው። ኢትዮጵያዊነት በጣም ብዙ ነው ብዙ ነው። እናመሰግናለን ትዕዛዙ። እንግዲህ አይነቱ ብዙ ነው ኢትዮጵያዊነት። መሰረት ደሳለኝ ይባላል። ተመልካቾችን እንዴት አገኛቸው? በጣም ደስ ይላል። እኛ ስናያቸው ከአቅማችን በላይ ነው የሆነብን ጀግንነታቸው። ኢትዮጵያዊ ጀግና ነው። ድሮም ከድሮ ከጥንት የመጣ ከአድዋ ጀምሮ እስካሁን ድረስ ስናያቸው እኛ ከአቅማችን በላይ ነው የሆነብን። በጣም ነው የተደሰት ነው።
ቦታውም እንግዲህ ያው ብዙ ምቹ አይደለም እንደምንመለከተው። ነገር ግን እናንተ ደግሞ ይህንን ስሜት ለመጋራት ምክንያቱም ብዙ ነገሮችን ተቋቁመው ሀገርን ለማጽናት ሀገርን ለማቆም የመጡ ሰራዊቶቻችን ናቸው። ስለዚህ የእነሱን ነገር ለመጋራት ለመካፈል ነው የመጣችሁት። ከዚህ በፊት ዘምተሽ ታውቂያለሽ እንደዚህ አይነት ቦታ ላይ? አዎ። እስኪ ምን ይመስላል? እዚህ ሳይሆን በእኔ የተቀጠርኩት ያው ተወዛዋዥ ነበርኩኝ እስከ ናቅፋ አስመራ ድረስ ሄጃለሁ። ብዙ ቦታ ሄጃለሁ በዚህ ማለት ነው። ይሄ መጀመሪያ አይደለም ግን ያው ነው። ድሮም ባያየሁትም አሁንም ያውነት ያው ኢትዮጵያዊነት ጀግንነት ነው። ጀግና ሆናችሁ ናቸው እስከዛሬ ድረስ ያየሁት። በጣም የሚያስደስት የሚያስከፋ ሳይሆን የሚያስደስት ነው። ኪነ ጥበብ በጦር ሜዳ እንዴት ይገለጣል? ኪነ ጥበብ በጦር ሜዳ ዘማች ናት። ምንጊዜም ከአድዋ ጀምሮ እስካሁን ድረስ ያለው ነገር ከኪነ ጥበብ ጋር ነው አብሮ የሚሄደው። ኪነ ጥበብ በየትኛውም ላለው ነገር በሙሉ ዘማች አብራ ነው የምትዘምተው። ከኋላ እኛ ከፊት እነሱ ከኋላ እነሱ ከፊት እኛ ከኋላ እያልን እስካሁን ድረስ የደረስ ነው እና ኪነ ጥበብ ዘማች ናት በሄደችበት ቦታ። ኢትዮጵያ ላይ ያለሽ ተስፋ እንዴት ነው? ከዚህ በኋላ ሀገራችን መቼም ከፍ ነው የምትለው ነው የምንለው ሁላችንም። አንቺ ግን ምን አይነት ተስፋ ይታይ? እኔም ከፍ ነው የምትለው ከፍ ከፍ ደረጃ ላይ ወላይ ለምትን ለምን የኢትዮጵያ ልጆች በሙሉ ከአርቲስቱ እስከ ወታደሩ ጀግኖች ናት ኢትዮጵያ። ስለዚህ ከፍ ከፍ እንጂ ወደኋላ አትቀርም ኢትዮጵያ ከፍ ያለሽ ናት። ሚኪያስ ዋለወርቅ እባላለሁ። የሀገር ፍቅር ተወዛዋዥ ነኝ። አዲስ አበባ ውስጥ ከሚገኙ ከተለያዩ የቲያትር ማዕከላት ነው እንግዲህ ተውጣጥተው የመጡት። ስለዚህ አብሮ መስራት አንድነት እንዴት ይገለጻል በኪነ ጥበብ ውስጥ? ያው አብሮ መስራት የኛ ስራ ሲባል የግሩፕ ስራ ነው፣ እንደ ውትድርና በዩ። ያው ሁላችንም ተሰባስበን የእያንዳንዳችንን ሀሳብ እያወጣጣን ነው የምንሰራው። እንደዛ ነው የምገልጸው አንድነትን። ብዙ ጊዜ እንደውም የተለያየ ቲያትር ቤት ስትሰሩ የተለያየ ዘርፍ ላይ ለምሳሌ ውዝዋዜ፣ ሙዚቃ ምናምን ሲሆን መዋሃድን መቀናጀትን ይጠይቃል። አሁን ደግሞ ሀገራችን ከመቼውም ጊዜ በላይ አብሮ መሆንን አንድነትን መዋሃድን ትጠይቃለች እና እናንተ ከዚህ በኋላ ምን አይነት አስተዋጽኦ ታበረክታላችሁ በሙያችሁ? ያ በሙያችን ያው ከሰራዊት ጎን ሆነን እንደዚሁ ሰራዊታችን በማነቃቃት፣ ሁለተኛ ደግሞ ደንብ በመስጠት፣ ሶስተኛ ደግሞ ከደሞዛችን ደግሞ ሙሉ ደሞዛችን በመስጠት እንደዛ ነው እያደረግን አስተዋጽኦ እያደረግን ያለ ነው። ከዚህ በኋላስ ወደ ሌሎች ቦታዎች የመሄድ ነገር አለ? ያው ከዚህ በኋላ እንግዲህ በአጭሩ የሚቆም ነገር አይደለም። ያው እንደ ሰራዊታችን ወደፊት ነው እንጂ ወደኋላ የምንለው ነገር ያለ አይመስለኝም። ስለዚህ አሁንም ወደፊት? አዎ ወደፊት። ሰለሞን ሀብቴ ይባላለሁ። ከራስ ቲያትር ነው የመጣሁት። ድምጻዊ ነኝ። እንዴት አገኘኸው? የህዝቡ አቀባበል በተለይ የመከላከያው አቀባበል እንዴት ነው በድምጻዊነት? በጣም ከምጠብቀው በላይ ነው የሆነብኝ። ምክንያቱም በጣም ኃይለኛ ሙቀት አለ እዚህ ቦታ ላይ እንደምታየው ነው። እኛ ራሱ ተቸግረናል። እዚህ ቦታ ላይ ለኢትዮጵያ ሲሉ ራሳቸውን ለማደራጀት እያደረጉት ያለውን ነገር በጣም እጅግ በጣም በቃ ደስ በሚል ሁኔታ ያላቸው ሞራል ያላቸው አንድነት፣ በተለይ ደግሞ ክፎች ልበላቸው ጁንታዎች የሚባሉት ኢትዮጵያን ለማጥፋት የተጠቀሙበት በዘረኝነት ላይ የተመሰረተ ነገር ነው። እሾህ ነው ጥለውብን የሄዱት። ነገር ግን ዛሬ ግን ባየሁት ነገር በጣም ደስ ብሎኛል። ምክንያቱም ወታደሩ አንድ ሆኗል እና ይህንን በማየቴ እጅግ በጣም ደስ ብሎኛል። ከዚህ በኋላ ደግሞ የበለጠ አንድነታችንን አጠናክረን ታሪክ እንሰራለን። አንድነታችንን እናጠናክር እስኪ በሙዚቃ። ኧረ መገን ኧረ ጃኖ ኧረ መገን ኧረ ገብና እንሆና ኧረ ገብና እንሆና የጁንታ ወታደር የጠላት ወታደር ሱሪው ሱሪው አለቀበት የጠላት ወታደር ሱሪው አለቀበት ኢትዮጵያን ለማፍረስ የተንፏቀቀበት ገና ሁሉም ነገሩ ያልቅበታል። እናመሰግናለን በጣም። ኧረ ተው በለው፣ ኧረ ተው በለው፣ ኧረ ተው በለው። እምቢንጃ እምቢንጃ እምቢንጃ። ሳውዳ መሀመድ እባላለሁ ከሀገር ፍቅር ቲያትር ቤት። እንዴት አገኘሽው ዛሬ አቀባበሉ መከላከያ? መከላከያ እኔ እንደው እዚህ ሳልቀር አልቀርም ዛሬ። በጣም በቃ ልዩ ስሜት ነው የተሰማኝ እና ስራዬን ሁሉ እየተውኩኝ ከነሱ ጋር እየጨፈርኩ ነው የነበረው። ምክንያቱም በቃ በጣም በጣም ነው ደስ የሚለው እና በድል እንዲመለሱ ጸልይላቸዋለሁ።
እና በጣም ደስ ብሎኛል እዚህ ቦታ ላይ በመስራቴ እዚህ ቦታ ላይ በመገኘቴ ዛሬ ከመቼውም የበለጠ በጣም ደስተኛ ነኝ እና ልዩ ስሜት ሰጥቶኛል። ከዚህ በፊት እንደዚህ አይነት ቦታ ላይ ተገኝተሽ አይተሽ ታውቂያለሽ? አዎ ተገኝቻለሁ። በአገር ፍቅር ቲያትር ቤት ከነ ነፍሳቸውን ይማርና ከነ ሀብተ ሚካኤል ደምሴ ከነ ኃይሉ ዲሳሳ ጋር በመሆን አንድ ጊዜ ሄጃለሁ። ባድመና ሽራሮ ሄጃለሁኝ እና ያ ስሜት ነው አሁንም የተሰማኝ። መቼም ድል እናደርጋለን አፍረን አናቅም። አሁንም ወደፊት ኢትዮጵያ ለምን ጊዜም ታሸንፋለች። እናመሰግናለን። ተመልካቾቻችን አዋሽ ላይ እንገኛለን። እንግዲህ ከኪነ ጥበብ ባለሙያዎች ጋር ከሌሎቹም ጋር ቆይታ አድርጌያለሁኝ። ፍጹም አሸናፊ ይባላለሁ። ከማዘጋጃ ቤት ነው። ኢትዮጵያን ለማዳን የትም መቼም በማንኛውም ሁኔታ እንዘምታለን ብላችሁ ዘምታችኋል ዛሬ። እውነት ነው። በነገራችን ላይ እዚህ ስትመጪ የሆነ የሚሰማሽ ስሜት አለ። እኔ በምኖርበት አካባቢ አይደለም ያ ስሜትን ያየሁት እዚህ ላይ ነው እና ወደፊት እንደ እግዚአብሔር ፍቃድ ድሉን ለማክበር ምን መጣ ነው የሚመስለኝ። በሙያዬ በጣም ደስ የሚል ነገር ነው። በቃ መተሳሰብን፣ ፍቅርን፣ አገርሽን የበለጠ እንድታደርጊ ነው። ብዙ መድረኮች ሰርቻለሁ እና ግን ይሄ የተለየ ነው። አይደክምሽም፣ ድካም የለውም። ያ ነው መገለጫ። አመሰግናለሁ። መልካም ቆይታ ይሆንላችሁ። ተመልካቾቻችን እንግዲህ ከአርቲስቶች ጋር እንደዚህ ቆይታ አድርጌያለሁኝ። የኪነ ጥበብ ባለሙያዎች እንግዲህ ኪነ ጥበብ ኃይል አለው። ኃይሉን ተጠቅመው ደግሞ ሊያጀግኑ፣ ሊያበረታቱ፣ አይዟችሁ ሊሉ የመከላከያ ሰልጣኞችን ዛሬ በሙዚቃቸው ሲያዝናኑ ውለዋል። ከእነርሱ ጋር ነበር ቆይታ ያደረግኩት። አትዘጉልኝም እንዴ? ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን ኢትዮጵያ